ከሀያ ሀያ ሶስት እስከ ሀያ ሰላሳ ያለውን ባች ተቀላቅለዋል እና ውጤቱ እንዴት ሰሙ? ውጤቱ ቀጥታ ነው። ቀጥታ ነው የሰሙት? ቀጥታ ሊንኩን ቁጭ ብዬ እዚች ቢሮ ቁጭ ብዬ ከምሽቱ ሶስት ሰዓት ተኩል ድረስ ነበረ ድምፅ ቆጠራውም ሲደረግ እንትኑም ሲበተን ድምፅ ሲሰጥ ሲቆጠርም እያንዳንዱ ሂደት ቀጥታ ነው የተከታተልኩት። ለማን ደወሉ እርስዎ ወይም ማን ደወለሎት? በዛን ጊዜ ኢትዮጵያ ውስጥ እሱን ይሰማሉ አንድ ሌላ ሰውም ይሰማል ብዬ አላሰብኩም። ውጤቱን ሰማው፣ ደስ አለኝ፣ ገባው፣ ተኛው። ደክሞኝ ስለነበር ማለት ነው። ከተኛ በኋላ ጠዋት ስነሳ ሚዲያ ሁሉ እሱ ነው አየሁት። ኢትዮጵያ አውስትሬሊያን አሸንፋ በትልቅ የዓለም መድረክ ያውም የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የዓለም መንግስታት ሁሉ በተገኙበት በዓለም ሀገራት ኮንፊደንስ አግኝቶ ከአብዛኛው የዓለም መንግስታት አብዛኛውን ድጋፍ ማግኘትና ለዚህ መመረጥ ለኢትዮጵያ ትልቅ ድል ነው ብዬ ነው የማስበው። የልጅነት ጊዜ የታለፈ ከአዲስ አበባ 155 ኪሎ ሜትር ወደ ሰሜን ወደ 90 ሺህ አሜሪካ ዶላር ይጠይቅ ነበርና የትምህርት ክፍያው ያንን ገንዘብ ኢትዮጵያ መንግስት ሰራተኛ ነበርኩኝ መክፈል አልችልም። ስለዚህ አሁንም አጣሁ። በ23 ዓመት 22 መጨረሻ ላይ ዳኛ ከፍተኛ ፍርድ ቤት ዳኛ ሆኜ ነው ወዲያው ወደ ሞት መፍረድ እድሜ ልክ መፍረድ ትላልቅ ከባድ ጉዳዮች ማየት። ለሃርቫርድ የጻፍኩት ኤሴ ነበር በነገራችን ላይ ሾርት ተርም ጎሌ ወደ ፍርድ ቤት ተመልሼ ፍርድ ቤቱን በበላይነት በአመራርነት መርቼ ፍርድ ቤቱን ለውጥ እንዲኖረው አደርጋለሁ የሚል ነበር ሾርት ተርም ጎሌን። ያስ ምን ያህል ተሳክቶልዎታል? አንድ ነገር ልነግርሽ የምችለው ግነት ባለፉት በርካታ 4 ዓመታት ለተቋም ግንባታ መሰረት ሊሆኑ የሚችሉ የፋውንዴሽናል ስራ በኢትዮጵያ የፍርድ ቤቶች ታሪክ ከመቼውም ጊዜ በላይ በጣም የተሰራበት ነው ብዬ ስለማስብ እኔ በበኩሌ በጣም ከፍተኛ ደስታ ነው የሚሰማኝና ለምንድን ነው የፍትህ ስርዓቱ ላይ ታዲያ ይሄ ሁሉ ስራ እየተሰራ ከጥሩ ከተሰራው ነገር ይበልጥ ይሄ ሙስናው ሌላው መጥፎ ጎኑ ጎልተው የሚወጡት ለምንድን ነው? እሱን እንግዲህ ሪስ ወደፊት በሪሰርችም ሲሰራ በደንብ የሚታይ ይሆናል። አሊ ቢራ አሁን ይሄ ዋቀሞ ነማ ከንሴ ረጀልሴ ሀይተኝ ቶኩ ማልታ ደንባስ የሚለው ለእኛ ለኢትዮጵያ ነው ብቻ አይደለም። ይሄ ዘፈን መልእክቱ ይሄ መልእክት ለሰው ልጆች ሁሉ መልእክት ነው። እኔ ወይስ ከሳሼ ማን ነው ወንጀለኛው ብሎ ግድግዳ ላይ የተጻፈ ጽሁፍ አይተዋል። ምስክር ሰው ነው የሚመጣው። ከሳሽ ሰው ነው፣ ተከሳሽ ሰው ነው። ማስረጃዎችን የሚሰጡት የሰነድም የተለያዩ ሰዎች ናቸው። ፈራጁም ሰው ነው። ስራዎቹ እንዳለ ሰዋዊ ነገሮች ናቸው። በዚህ ሀገር ላይ ከፍተኛ ስልጣን የነበራቸው የሚወስኑ ሰዎች እነዚህ ሰዎች ሁሉ ተከሰው አይቻሉ። ኮሎኔል መንግስቱ ኃይለ ማርያም ኖረው በዳኛቸው ብለው ተመኝተው ወይም አስበው ያውቃሉ?